ሰላም ሰላም፣ እንዴት ናችሁ? ዛሬ አንድ ቆየት ያለ የሰማሁት አንድ ታሪክ ነበር እና ያ ታሪክ ብዙዎቻችንን ያስተምራል ብዬ አስባለሁ። የምታውቁትም ካላችሁ ደግሞ ማስታወሻ ይሆናል እና አስተማሪ ነው። ክፍል ውስጥ የመቶ ብር ኖት ያወጣና ለተማሪዎቹ ያሳያቸዋል። ከዛ ይሄ ኖት ስንት ነው ብሎ ይጠይቃቸዋል። ዋጋው ስንት ነው ሲላቸው መቶ ብር ነው አይሉታል ተማሪዎቹ። ያን ኖት ያጣጥፍና ኪሱ ውስጥ ይከተዋል። ከዛ መልሶ ያወጣውና እንደገና ይጠይቃቸዋል። ይሄ ኖት ስንት ነው ይላቸዋል። አሁንም መቶ ብር ነው አይሉታል እዛ ተማሪዎች። እዛ በመጨረሻ ያን ኖት እጥፍጥፍ አድርጎ መሬት ላይ ይጥልና ይረጋግጠውና መልሶ አንስቶ ይሄ ኖት ስንት ነው ሲላቸው፣ ዋጋው ስንት ነው ይሄ ገንዘብ ሲላቸው፣ እንዴ መቶ ብር ነው አይሉታል። አሁን እና ሊያስተምራቸው የፈለገው ነገር ምንድን ነው? ይሄ ኖት የገንዘብ ኖት ቢወድቅም ቢረጋገጥም ቢተጣጠፍም ዋጋውን አያጣም። እና እናንተም እንደዚህ ናችሁ። ብንወድቅ ብንረጋገጥ፣ በህይወት ፈተና ውስጥ ብናልፍ፣ የተለያዩ ውጣ ውረዶችን ብናይ፣ በችግር በበሽታ በመጎሳቆል ውስጥ ብናልፍና ዋጋችንን ያጣም ቢመስለን፣ ተስፋ የሚያስቆርጡ ጊዜዎች ውስጥ ብናልፍ፣ ዋጋችን ሁሌ የማይቀንስ ይህንን ሁላችሁም እንድታስታውሱ እፈልጋለሁ ጓደኞቼ። በምንም አይነት ነገር ውስጥ ተስፋ በሚያስቆርጥ ደስ በማይል ሁኔታ ውስጥ ብናልፍ ዋጋ ያለን ክብር ያለን ሰዎች ነን እና ይህንን ሁል ጊዜ አስታውሱ። ተስፋ የቆረጣችሁ ሲመስላችሁ፣ ኑሮ ከባድ ሲመስላችሁ መለወጥ አለ፣ ጥሩ ቀን ይመጣል እና ማንነታችሁን ማንም አይቀይረው። በህይወት ውስጥ የሚያጋጥማችሁ ፈተና የእናንተን ማንነት አይቀይረውም። ገንዘብ ባይኖራችሁ፣ ጤናችሁ ቢጓደል፣ ሁልጊዜም ክብር ያላችሁ ዋጋ ያላችሁ ሰዎች ናችሁ እና ይህንን ላስታውሳችሁ ፈልጋለሁ።